እና ጥጡ ኪዳነ ምህረት እሄድ ነበር። ሰላም ተወዳጆች፣ እንዴት ናችሁ? ደህና ናችሁ? አለ እግዚአብሔር ይመስገን። ይህን ቪዲዮ አይቼ ማለፍ አልቻልኩም። ያው አንዳንድ ነገሮች ሳይኔ ዝም ብዬ አላልፍም እና ጽጌ እያለቀሰች ብዙዎቻችሁ ልክ በዳኒ ፍቅር እያለቀሰች አስመስላችሁ የእሷን ድምፅ ደብቃችሁ በሙዚቃ እያቀናበራችሁ የፖስታችሁ ብዙዎች ናችሁ። ግን እውነታው እንደዛ አይደለም። እሷ ያለቀሰችው ስለ እመቤቴ ቅድስት ድንግል ማርያም ስለዋለችላት ውለታ፣ ስለ አማላጅነቷ እየመሰከረች ነው። ይሄ እኮ ምስክርነት ነው። ለምን ትደብቁታላችሁ? በተለይ የተዋህዶ ልጆች ሆናችሁ ለምንድን ነው የእሷን ድምፅ በሙዚቃ የምታቀናብሩት? ማምጣት ከቻላችሁ ብዙዎች ይማሩበታል። ድምጿን እንደወረደ አምጣታችሁ እመቤቴ ምን ያህል ለልጆቿ ቅርብ እንደሆነች የአምላክ እናት እመብዙሃን ወላዲት አምላክ ምን ያህል በህይወታችን ትልቅ ነገርን እንደምታደርግ ከልጇ ቀጥላ ለህዝቡ ምን ያህል ርህሩህ እናት እንደሆነች እንመስክርበት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቁርባን ከመቁረባችን በፊት የምንጸልየው ጸሎት ነው። አብረን እንጸልይ። ሰውን የምትወልድ ወልድ ዋህድ ጌታና አምላኬ ኢየሱስ ክርስቶስ ሆይ ቅዱስ ስጋና ክብር ደምህን የኃጢአቴና የበደሌ ማስተሰሪያ ህይወትንም እንደሚሰጠኝ አምናለሁ። አንተ ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው ብለሃል እና የዓለም ሁሉ ፈጣሪ ቅዱሳን መላእክት ኪሩቤል ሱራፌል የሚሰግዱልን ንጉሰ ነገስት ክርስቶስ ሆይ ከኃጢአቴና ከበደሌ የተነሳ የተዋረድኩ ሩሁ ጥቅም የሌለኝ ኃጢአቴንኝነቴንም ተመልክተ እድሜ ለንስሐ ሰጠኸኝ። ምህረት ለማድህ ነውና ማርከኝ። በእውነት እኔ በቅዱስ ስጋና ክብር ደም ፊት ቆም ዘንድ የማይገባኝ እንደሆንኩ አምናለሁ። ቅዱስ አምላኪ ሆይ ደስ የሚያሰኝን ፍሬ አፍርቼ ባንተ ፍቃድ ብቻ ተወስኜ ይኖር ዘንድ ህይወት ቢሆነኝ ይቀበለው ዘንድ ይህን ቅዱስ ስጋና ክብር ደምን ስጠኝ። ሰውን ለማዳን ከእመቤታችን ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስተ ፍጹም ሰው የሆንክ ጌታዬ ሆይ ከዚህ አምላካዊ ሚስጥር ቁርባን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ኦርቶዶክሳውያን ዛሬ በማታ አንድ ስጦታ ሰጣችኋለሁ። እሱም የእግዚአብሔር ቃል ነው። የዮሐንስ ራእይ ምዕራፍ 22 ሙሉን ገብታችሁ አንብቡት። እኔ ግን አጠር አድርጌ ጋብዛችኋለሁ ማለት ነው። እነሆ ፈጥኜ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍለው ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ ቀዳማዊና ዳህራዊ መጀመሪያውና መጨረሻው እኔ ነኝ። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው ወደ ጅጇም ወደ ከተማይቱ እንዲገቡ ልብሳቸውን የሚያነሱ ብፁዓን ናቸው። አምስቱ ውሾች ግን በዚያች ሀገር ወደ ውጭ ይወጣሉ። እነዛም አምስቶቹ ዘማውያን፣ ነፍስ ገዳዮች፣ ጣዖት የሚያመልኩ የሐሰት ስራንም ሁሉ የሚወዱ ሁሉ ናቸው። እኔ ኢየሱስ ለእናንተ ለአብያተ ክርስቲያን ይህንን ይመሰክርላችሁ ዘንድ መላእክተኛ ላኩ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የአጥባ ኮከብ ነኝ። እንዴት ደስ ይላል! ሙሉን ገብታችኋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም ይህንን ንስሐ ጸሎት ብትጸልዩት መልካም ነው። ጸሎተ ንስሐ። በሰማያት የምትኖር ዘላለማዊ አዳኝ የሆንከው ቅዱስ ስምህ የተመሰገነ አባታችን አምላካችን መድኃኒታችን ሆይ አንተ ከኔ አትራክ፣ ሕይወቴ ጎስቁሏልና አባት ሆይ ልጅህ እባል ዘንድ በቤትህ እንድኖር ፍቀድልኝ። የጠፋው ልጅ በተመለሰ ጊዜ አባቱ እንደተቀበለው የጠፋው ልጅህን ይህ ኃጢአተኛዋ ነኝና ተመልሼ ወደ አንተ ርኅራሄ አባቴ ዘንድ መጥቻለሁና ተቀበለኝ። ወደ አንተ አዛኝ ታዳጊ አምላኬ ዘንድ መጣል ዘንድ እርዳኝ። ወደ አንተ ቸርረኛ የመጣው በለመለመ የቤት መስክ አሰማራኝ። አቤቱ ኃጢአቴን እንጂ ኃጢአተኞችን የማጠላ መፍቀሬ ንስሐ ጌታ ኢየሱስ ክርስቶስ ሆይ ዓለምን ከመከተል የተነሳ የሰራሁት ኃጢአቴ ሁሉ ሳስበው የንስሐን በይ እንደ ክረምት ውሃ ይጎርፋል። ቸርነት እጅግ የበዛ ነውና እንደ ፍም በልቤ ውስጥ የተዳፈነ የዓለምን ፍላጎት ሁሉ በንስሐ ታጠፋልኝ ዘንድ እንሆ በፊትህ ወድቄ እለምንሃለሁ ለዘላ